ይህን በመስራታችን አንደኛ ከበዛጅ ነጋሪ ነፃ ወጥተናል ሁለተኛ ገቢ ጨምሮልናል ስለዚህ ልዩነት በየቤታችን ያለው በየቤታችን የማሻሻል ስራ ሰርተናል በጣም ደስ ይላል አትና በብዛት እየተመረተ ከብዛት በጥራቱ ጥሩ ጥቅም ስለሚያስጥ ያው ይቀባተሎችን ያመርከነን እንገኛለን ወጥ ያገኘነው አንደኛ ጥቅም ስላገኘ አርሶ አደሩ በብዛት ይሰራዋል በጥራት እስከማረም ድረስ ያያረመና አጥሩ ደማ ይወቃ ጥራት ያለው ምርት ያመርት ነው ያው ምርት ዘር በማግኔታችን አንደኛ ምርት ጨምሮልና የዋጋ ተመኑም ከፍተኛ ነው የዋጋ ጭማሪም ስላገኘነበት ጠቀሜታለሁ ምርት ዘሩ ግን በጥራት ስላለው ድንጣቁም ያለው በብዛት ይቀርብና እንፈልጋለን ያው ፋብሪካው ለመስራት የተቻለው ይሄ የራሳችን ምርት ነው ኑግ መሆና ሶፍ የተለያየ ቃትሎችን እናመርታለን ካካባያችን ፋብሪካው ቤት መሰረት ጥራት ያለው በልተን ለጤንነታችን ጥሩ ነው አሁን ከውጭ ከበመንግስት የሚመጣው ለጤና ችግር ስለፈጠረ ይሄን ገና ደግሞ ለማሻሻል ሲባል ነው አባላት ደስተኛ ነው ያለው ለማህበረሰብ ሰው ካለው ግን ፋብሪካው ሲመሰረት የብር ድጋፍ አድርጓል ለኮሚቴው ስለሆነና በመሰረታዊ ማህበሩ ለዩኒየኑ ለዚህ ፋብሪካው ሲመሰረት ወደ 600 ሺህ ብር ድጋፍ አገኘን አምና ጥር 18 ቀን ተመረቀ። የፋብሪካው ውጤት ያው በዘይት ላይ ተጠቅመን ያሰጠው ዘይትን ያመጣን የተጠቀመነበትን በጤንነታችን ለውጥ ያመጣ ስላለ ነው። ማለት ያው እኔ በዚህ እየቀጠልበታለሁ ነው እንኳን እኔ አርሶ አደሩን በየሰብሰባ በየተክሳም ያሰለጠነ ወደ ማህበሩና ወደዚህ ጥቅም ወዳለው ስራ ገበያ ተኩር ስራ እንዲሰሩ ያማካከረ ስላለ እንኳን እኔ አገሩ አካባቢ ለቀጥል በጣም ለውጥ አለ እኔ በዘረዘው ብዙ ነው እንጂ ብዙ ለውጥ ያስገኝቶኛል ልዩነት ለውጥ ስላለ ልጆችን በደንብ አስተምርበታለሁ የፈለጉትን እገዛበታለሁ ስላለ አሁን